ጥገኝነት መጠየቅ የዜግነት መቀየርም ከሀገር መውጣት የጀብድና የስኬት መልከት ተደርጎ መሳል ጀመረ። የኢትዮጵያ ዳያስፖራ ሚና እንደ ቁጥሩ እንዳቅሙ ነው ወይ ከሀገር ውጭ ማሰብ የሚቻልበት ዘመን አልነበረም። በሀገር ውስጥ አፈናጭ ቆና በነበረበትም ግዚያት ሁሉ በፖለቲካ አቋሙም አመለካከቱም እንቅስቀሳቸውም በስርዓቱ መጠናት አለበት ይላል። መንግስ ካለ ዳያስፖራ ሊቋቋም የሚችልበት ሁኔታ እንዳልነበረም እናስተውሳለን። በሁለቱም ወይ በድጋፍም በተቃውሞም ጽንፍ የረገጠን ሐሳብ በሀገር ውስጥ ያለው ነገር ከመቃወም ጋር በተገናኘ አቋም መያዝ እነሱም እዚህ ሀገር ውስጥ ትልቅ ሮልና ባለቤት እንደሆኑ ማረጋገጫ። በሀገር ውስጥ ያለው ፖለቲካ በጣም የሚጫናቸው ናቸው። አለመተማመን እሱን ካላረግን ዳያስፖራውን ዝም ብሎ ሞቀስ ጥቀም ያለው የሚያስባት ኢትዮጵያና አሁን እኛ ምን ኖርባት ኢትዮጵያ ተመሳሳይ ነው። ጭቆናን መታፈንን መገደልን ግን